የኢትዮጵያ ሙስሊም ኢማሞች ማህበር አባላት በዓለም ላይ እንደ ወሃቢያ ያለ የሙስሊም ጠላት የለም ሲሉ ተናገሩ። የኢትዮጵያ ሙስሊም ኢማሞች ማህበር አባላት በዓለም ላይ እንደ ወሃቢያ ያለ የሙስሊም ጠላት የለም ሲሉ ተናገሩ። የኢማም ማህበሩ በጠራው አስቸኳይ ስብሰባ ላይ የተሳተፉት አባቶች አክራሪውና ጽንፈኛ ወሃቢያ የመላው ሙስሊም ጠላት መሆኑን ተናግረዋል። የቡድኑ የጥፋት መንገድ ለህዝበ ሙስሊሙ የማይበጅ መሆኑን የጠቆሙት የማህበሩ አባላት ቡድኑ ኢማሞችን ከመደብደብ እስከ ማሳሰር ድረስ ያለውን በደል እንደሚፈጽምም ገልጠዋል። ሸህ መሐመድ ጠይብም ነክተውታል፣ ሻሊም አሁን ነክተውታልና የኢማሞቻችን አንዱ ጥላት ችግር ያልነው በርግጥ ድህነት ነው። ድህነትን የቀልብንም የዛሂርንም አላህ ያንሳው ብለዋል። አላህ ያንሳው። ጧት ግን ሸህ መሐመድ ጠይብም ሲናገሩት ነበርና ኢማሞቻችን እየታሰሩ ነው። እሶም ታስረዋል፣ የራስዎን ስላላነሱ ነው። ነሸጦሃ እየታሰሩ ነው። የሚያስራቸው የሚደበድባቸው ማን ነው የሚለው ግን አልተነካም። ማን ነው የሚያሳስራቸው ኢማሞቻችን? እነ ሸህ መሐመድ ሁሴን ካሁን በፊት ሙተዋል፣ በክፍለ ሀገርም በአዲስ አበባ። ማን ነው የገደላቸው? እነ ሙፍቲ ዛሬ እዚህ የሉም። እነ ሸህ አህመድ አወሉ የለም። እነ ሸህ ቃሲም የሉም። ሌሎቹም መሆነው ነው የቀሩት። ታውቃላችሁ ምን ሆነው ነው ሙፍቲን ከፊታችን ያጣናቸው? በህይወት እያሉ ወሃቢያ ካለ ፕሮግራማቸው አንቆይዟቸው አይደለም? አሁን ያሉት ተደብቀው አይደለም? እዛ እየመከሩ ያሉት ነው አይደለም? ኢማሞች ወሃቢያ ይዟቸው ነው ብላችሁ አጀንዳ ይዛችሁ ከእያንዳንዱ መስጂድ የሚያስወጣችሁ ሸጧ አንዋር ላይ እንዴት ነው የከረሙ? ሸጧ ትናንትና መስጂድ ባልሄዱበት ሸጧ ሀሩን መተው ተመለሱ ብለው አውርተዋል አላወሩ? እንዲህ አይነት ጥላት በውዬ ሀቅ ፈይዘህ ኢማም ይከበር ማለት የእውነት ነው ነው ወይ እውነት? ወሃቢያን የመሰለ አክራሪና ጽንፈኛ ቡድን በጉያ ይዞ ኢማም ይከበር ማለት እንደማይቻል የገለጡት የውይይቱ ተካፋይ ኢማም ቡድኑ ኢማሞችን ያዋረደ ተቋማትን ለመውረስ እየተዘጋጀ መሆኑን አብራርተዋል። ኢማሙ በአጉል ዕውቀት በመመጻደቅ አገር ለማጥፋት ራሳቸውን ያደረጁትን የአክራሪ ቡድኑን አባላት ከኢትዮጵያ ነባር ሙስሊሞች መንገድ ያፈነገጠ አካሄድ መሆኑን ነቅሰው አስረድተዋል። የወሃቢያ ጉድ አይደለም ወይ የኢማሞቻችንን ክብር ዝቅ አድርጎ ቅድም እንዲያሉ ሻሊ ምንም አልፍ ቢሉት ባማይል ወረቀት ብቻ እያስጨቀጨቀ ስለመጣ እኔ ፕሮፌሰር ነኝ ብሮ ምናምን ነኝ ምናምን ምናምን አንዲት ከሊማ ብንይዘው የሚመልስ አይደለም እሱ። ባዶና ባዶ እቃ ነው። የውሸት አንድነት ያላተነካኩ ኢማሞች ለምን ይሰበሰባሉ? ለምን ብር ይፈልጋሉ? ያለፉት መሻይ ሆይ ቢሆን እኮ ጧት እንደተነገረው እየተخدሙ መሬቱ እየታረሰ እየተጫነ እንጂ መላእካ ሆኖ ያለፈ ሸህ የለም። ነብይም ሳይበላ ሳይጠጣ አላለፈ። ማሊ ሀዘር ረሱል ያኩል ጧሙ ወይምሺ ፊል አስዋቅ ረሱልንም እኮ አላየንም። ነብይ ገበያ የሚሄድ እሱቅ የሚገዛ እያሉ ሲያሾፉ የነበሩ ሙናፊቆችና ኩፋሮች አሁንም በኢማሞቻችን ያላግጣሉ። ስለዚህ የኢማም ማህበር ከሰራ ክብሩን ላስጠብቅ ካለ ቅድም ሻሊ እንዲያሉ ተመስጂድ ፈንቅሎ ሊያወጣ ከስር ከስር ተከትለውን የሚሰግዱ ብለዋቸዋል። ተከትለው የማይሰግዱስ የሉም? ሸጧን ተከትለው ይሰግድ ያሉ የከሰሱ ተከትለው የማይሰግዱት አይደለም? አንቱን ሙፋረቃ ነው ይተውት ምናልባት ተከተሎ ሊሆን ይችላል። አይከተሉም። ኢማም የብሎ ያመን አይደለም ያሳሰራቸው። ሙሽሪክ ናቸው፣ ኢስቲጋሳ ያረጋሉ፣ ተወሱል ያረጋሉ፣ ቢድዕ ናቸው የሚል አይደለም ያሳሰረን። ከሂ ጋር አብሮ መሄድ ይቻላል ወይ ነው? አይቻልም።
ስለዚህ ሰሞኑን አቅዱ የነበረው የኢማሞቻችን የመሻይኾቻችን ዱአ ሆኖ እንጂ ተቋማችንን እንኖራለን ብሎ ወንዱንም ሴቱንም ሀብታውንም ዲሃውንም ቀጥሮ ነበር አልነበረም? ማን ነበር ሊያባርር ያለው? እና ሙፍቲን አልነበረም እንዴ ሊያባርር ያለው? ስለዚህ ኢማም ማህበሩ መስራት ካለበት እንደ ወሃቢያ ጥላት በአለም ለሙስሊሞች የለም የለም፣ ዛሬም የለም ነገም የለም። የወሃቢያ አክራሪ ቡድን ሰሞኑን በተደራጀ መልኩ አቅዶት የነበረው የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሀጂ ሙፍቲ ዑመር እድሪስንና ሌሎች አባቶችን የማባረር እቅዱም የከሸፈበት በኢማሞች ብርቱ ዱዓ እንደሆነ የገለጡት አባት የኢማም ማህበሩ ተቋማትን ለመውረስ በእቅድ እየሰራ ያለውን ኢማሞችን ከመስጂድ ለማስወጣት የሚጣጣረውን አክራሪና ጽንፈኛውን ቡድን መታገል እንደሚገባ አሳስበዋል። መንግስትም ኢማሞቹንና ተቋማትን እንዲጠብቅ አጽንኦት በመስጠት ንግግራቸውን ቋጭተዋል። ሻሊ ብለዋል፣ አንድ ወንድ ልጅ ሁለት አይሞትም ሶስት ጊዜ አይሞትም። በወሃቢያ ተንኮል ቢሆን ነሸጡ አስካሁን የሉም ነበር። ብዙ ጊዜ ሊገሉም አቅደዋል አስበዋል። ነሸው መርፊታቸው አታየውም ነበር። ስለዚህ እኛን የሚጎዳን አሁንም ቢሆን ላሚን ሀኦላ ኦላሚን ሀኦላ መሀከል ሆኖ የሚጫወት መሻይኾቻችን ይላል በምላሱ። መሻይኾቻችን ሙሽሪክ ናቸው ያሪጃል አላህ ብለዋል፣ ላጊስና ብለዋል፣ ከዛሊከ ብሎ ደግሞ አሁን ደግሞ እንተካቸዋለን ይላል። እምቧይ ትርንጎን እንዴት ይተካዋል? አንተ የኛ መሻይኾች በእምቧይ የሚተኩ ናቸው? ያንይን ይተካቸዋል፣ አንይን ይተካቸዋል። የኛ መሻይኹ የሚተኳቸው እነዚህ ናቸው። እንዲህ እያደረገ እያታለለ ተቋምህንም ሊወስድ መስጂዱም ኢማሞቻችን ሊያስወጡ ስለሆነ ይሄ ኢማም ማህበርም ከሰራይ ጋር ረግጦ አንድና አንድ ቁጥር ጥላት ሆነው ወሃቢያ ላይ ሊሰራ ይገባል። በዛሬውም አጀንዳ ተደርጎ ተይዞ እንደውም ያስቸኳይ ስብሰባ ሲጠራ ላይ ነው ብዬ ነበር ያሰብኩትምና፣ ስለዚህ እንዲህ አይነት ወጣቶች ማውጣት አንችልም። የአቋም መግለጫም ሊወጣ ይገባ ነበር። መንግስትም ተቋማችንን ሊጠብቅ ይገባል፣ ኢማሞቻችንን ሊጠብቅ ይገባል ሳንል እንደው ቅቤ ብቻ ነካክተን 5000 ብር ጠይቀን ከወጣን አላህ የሚታዘበናል። አምስት ሺህ ብር አይደለም 500000 ቢባል ሚሊዮን አላህ ያመጣል። ብሩም ይምጣ ለሀብታም የሰጣ ለአሊሞች አይሰጥም አልተባለም። ስለዚህ አንድ ቁጥርና አንደኛ አጀንዳ ሊሆን የሚገባው የወሃቢያ አጀንዳ ነው። ስትወጡም ረመዷንንም አስተምሩ፣ ህብረተሰቡን አንቁ፣ ወጣቱን ከጎናችሁ አሰልፉ። ቅቤ እየቀባባን አንሂድ። አላህ የምር ሰዎች አላህ ያድርገን ለማለት ነው። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።